ትሰሙኛላችሁ? የምታደምጡት የኔን ድምጽ ነው። አዎ መናገር እችላለሁ። የምናገረውንም አደምጣለሁ። በጣም አይገርምም? የኔታ ቤት ሐሳቤን ለእናንተ እንዳካፍል እድል ሰጥቶኛል። አሁን ቀረጽ አለብኝ። ስለተለያዩ ቀለማትና ቅርጾች እነግራችኋለሁ። ሰላም፣ እንዴት ናችሁ? የኔ ፊቴን ቀለም የሚነግረኝ ማን ነው? እስቲ ሞክሩ። ጎበዞች! ሮዝ ነው። እማታውቁት መስሎኝ ላኮርፍ ነበረ። አሁን ደግሞ አንድ ላይ ሆነን አይናችንን ወደ ቀኝ ወደ ግራ እናድርግ። ጎበዞች! እኔ ማን ነኝ? የፊቴ ቀለምስ ምን አይነት ነው? ከእናንተ መሃል እስቲ ማን ነው ጎበዝ ልጅ የሚነግረኝ? አዎ አውቃችሁታል። የፊቴ ቀለም ወይን ጠጅ ነው። የፊቴ ቅርጽስ ምን አይነት ነው? እስቲ ሞክሩ። አዎ የፊቴ ቅርጽ 4 ማዕዘን ነው። በትክክል መልሳችሁታል። የፊቴ ቀለም ደግሞ ወይን ጠጅ። የፊቴ ቅርጽ ምን አይነት ነው? እስቲ ተመልከቱት በደንብ። ሞላላ ቅርጽ አላችሁ? አዎ የፊቴ ቅርጽ ሞላላ ቅርጽ ነው። በአፌ ላይ ያደረኩት ጭንብል ቀለሙ ምን አይነት ነው? እስቲ በደንብ እዩትና ንገሩኝ። አዎ ያደረኩት ጭንብል ቀለሙ ነጭ ነው። እናንተ የምትወዱት የአፍ ጭንብል ምን አይነት ቀለም ነው? እስቲ ተነጋገሩበት። ሰላም፣ የፊቴ ቅርጽ 4 ማዕዘን ነው። የፊቴን ቀለም የሚነግረኝ ማን ነው? አዎ የፊቴ ቀለም ቢጫ ነው። ቢጫ ቀለም እወዳለሁ። እሺ በቃ እኔ ልሂድ። ሰላም ልጆች፣ በማጉሊያ መነጽር እያየኋችሁ ነው። ፎቶ ለመነሳት ተዘጋጃችሁ? 1 2 3 በጣም የሚያምር ፎቶ ነው የተነሳችሁት። ውይ የኔ ነገር፣ ራሴን ሳልነግራችሁ እኔ ክብ ቅርጽ ነኝ። የፊቴ ቀለም ደግሞ ሰማያዊ ነው። እወዳችኋለሁ። ደህና ሁኑ። የኔ የፊት ቀለም ግራጫ ቀለም ነው። አንድ ነገር ልነግራችሁ ነው የመጣሁት። አንዳንድ ልጆች ብዙ ጊዜያችሁን ስልክ በመጠቀም እንደምታሳልፉ ሰምቻለሁ። ትክክል ነኝ አይደል ልጆች? ሁሉን ነገር በአግባቡ ማድረግ አለብን። ደግሞ ቤተሰቦቻችሁ የሚሏችሁን መስማት አለባችሁ። ልጆች፣ እኔ ማን ነኝ? 3 ማዕዘን ነኝ። የፊቴ ቀለምስ ምን አይነት ነው? የፊቴ ቀለም ነጭ ነው አላችሁ? ጎበዞች! እኔ 3 ማዕዘን መጽሐፍ ማንበብ በጣም እወዳለሁ። እናንተስ ትወዳላችሁ? ጎበዞች! አሁን በጣም ርቦኛል። ሌላ ጊዜ መጥቼ ከእናንተ ጋር እጫወታለሁ። ፊልም ላይ ነው አሁን። ደህና ሁኑ ልጆች። የኔ ቅርጽ ምን አይነት ነው? አዎ የመደመር ምልክት ነኝ። በትምህርት ቤት የምትጠቀሙት የመደመር ምልክት እኔ ነኝ። ቀለሜ ምን አይነት ነው? ቡኒ ቀለም ነኝ። ጎበዞች ደህና ሁኑልኝ፣ ልሂድ። አዎ ጎበዞች፣ ልብ ቅርጽ ነኝ። የፊቴ ቀለም ደግሞ ቀይ ነው። ልብ ቅርጽ ምንን ይገልጻል? አዎ ፍቅርን፣ መዋደድን ይገልጻል።
ሰላም፣ እኔ ቤት ነኝ። መኖሪያ ቤት። የፊቴ ቀለምስ ምን አይነት ነው? ጥቁር ነው አላችሁ? መልካም ልጆች፣ አመሰግናለሁ። ሌላ ጊዜ በሌላ ፕሮግራም እስክንገናኝ ደህና ሁኑ።